ናቸው። አሁን የመጣው ምድረ ሌባ እና ዱርዬ መሰብሰቡ ነው ያቅ። ስለዚህ ያ ነበር ታክቲኩ። ጸጋ ሚሽኑን ሰርቶ አንድ ወር ህዝቡን አስተኝቶ ጠፋ ማለት ነው። ከዛ እነ ዮሐንስ በኋላው እነ ገዱ መሀል ላይ ገዱ እኮ ከዳ ገዱ እኮ ከብልጽግና ተጣላ ምናምን እየተባለ ሩመር ነው ባይዘው ዳይሬክትሊ ሜንስትሪም ላይ አያስተላልፉ። ለምን ቻሌንጅ ይደረግ? አንቺን በምታሚው ሰው ይደርስሻል እንዳልኩሽ ነው። ብአዴን አሁን እኔና አንቺ እያወራን አራተኛ ሰው እዚህ ቤት ውስጥ ቢኖር አራተኛ ሰውዬ ብአዴን ነው። ለእኔና ለአንቺ ሩመር ይነግረናል፣ እኔም አንቺ እናምነዋለን። በቃ እንደዚህ እንደዚህ እኮ ነው ባይዘው የሰኔ 15ቱ ኢሹ ላይ ተጋለዋል እኮ ምናምን የሚል ሩመር እንዲያሰራጩ ብአዴኖች ተከፍሏቸው ይሰሩ ነበር። እየዞሩ ያላዩትን ያልነበሩትን አንድ ሰው ባህር ዳር መኖር አለበት ሲቹዌሽን አዲስ አበባ የነበረ ሰው ደሴ የነበረ ብአዴን በአይኔ እኮ ነው ያየሁት እንዴ ሲጋደሉ ምናምን እያለ ይገልጻል። ሰዎች አሁን በሩመር የሚደርስሽን መረጃ ታምኛለሽ። ስለዚህ የካድሬዎቹ ይችን ነው ሩመር ራን የገዱ የራሱ ካድሬ ያለው ወይዘ ፔድ ካድሬዎች አሉት። አሁን የምታውቂያቸው አክቲቪስቶች ምናምን የ2018 ላይ ከብአዴን ጋር እጅና ጓንት ሆነው የታገሉ ናቸው። ብዙ ሰርተውበታል። እነሱ ራን ያደርጋል። ገዱ ተባሩ፣ ገዱ እኮ ከንትና ተጣላ። ስለዚህ የህዝብ ትረስት ባይዘ ወይ ልምድ ያላቸው እንደነ ገዱ እንደነ ዮሐንስ ዋያሉ ምናምን አይነት ሰዎች ልምድ አላቸው። ህዝብን የማስተኛት ማለት ነው። ልክ ህዝብ ሊያምስ ሲል ይላካሉ፣ ይሰራሉ። አሁን ግን እነሱ ራሳቸው ትልቁን የሚባለውን ጃምፕ ሊሰሩ ኦፒዲዮ ስራውን ሰርቶ ጨርሷል። ኦፒዲዮ የራሱን ተቃዋሚዎች በአንድ ሰው በመላክ አስተኛል። ያ ሰው ጀዋር መሐመድ። ኦፒዲዮ ጀዋር መሐመድን በደንብ ከፍሎ አላቅም ምን እንደከፈሉት እ በግመል የሚክፈሉት በብር የሚክፈሉት አላቅም ከፍሎ ወደ ዲያስፖራው ልኮት ከፍተኛ የሚባል ጃምፕ ነው ያደረገ። ሄዶ ኦሮሞ አብይን መደገፍ አለበት የሚል ስራ ሰርቶ ተመልሶ ዛሬ የዲያስፖራ ኦሮሞ ለሁለት ለሶስት ከፍሎት ነው የመጣው። ስለዚህ በአብይ ላይ ጫና ማድረግ የሚችል ኦሮሞ የለም። ስፔሻሊ እንደ ዲያስፖራ ያው አንቼ እንዲሆነ ኦሮሞ እሱ ሰው ተቃውሞን አርግቦታል። ብአዴን የለው። ብአዴን እንደ ጀዋር አይነት አማራን ሊያስተኛ የሚችል ሰው የለው።